ኬሬጅ ኢትዮጵያ ከስሙም ጀምሮ መልካም ነገር ይታይ ኢትዮጵያ ማለት ነው። ኬሬጅ ኢትዮጵያ ማለት የጉራግኛ ቃል ነው። ኦዳ ከሌላው ለየት የሚያደርገው በከፍተኛ ሁኔታ ለሴቶችና ለአካል ጉዳተኞች የሥራ ዕድል መፍጠር የሚችል በብዙ ሰራተኞች የሚሰራ ሥራ መሆኑ ነው። ኬሬጅ ኢትዮጵያ በሁለት ሴት ሰራተኞች ሥራ መስራት የጀመረ ድርጅት ሲሆን 60 ሰራተኞች ሲኖሩ 48 አካባቢ የሚሆኑ ሴቶች ናቸው። ድርጅታችን ከቦርሳ፣ አልባሳት፣ ፈርኒቸር ከቆዳ እንዲሁም የተሽከርካሪ ወንበር ለመጀመሪያ ጊዜ በኤክስፖርት ደረጃ ለቮልስዋገን፣ ለበላያ ሞተርስ እና ለሃይሌ ለሚያስመጣቸው ለሃይንዳይ ለማቅረብ ፕሮፖዛል አቅርቦ በድርድር ላይ ይገኛል። ኬሬጅ ኢትዮጵያ ሌዘር ማኒፋክቸሪንግ በሀገራችን ከሚገኙ ቀዳሚ ሌዘር ውጤት አምራች ብራንድ አንዱ ሲሆን ድርጅቱ በስሩ 60 ሰራተኞች አሉት። ከነዚህም ውስጥ 38 ሴቶች ሲሆኑ 8ቱ አካል ጉዳተኛ ሰራተኞች እድል ተፈጥሮላቸው እየሰሩ ይገኛሉ። በተለይ ቀጣዩ ትውልድ ያገሩን ምርት የመጠቀምና የመወደድ ባህሉ እንዲያድግ ከማድረግም በተጨማሪ በርካታ የበጎ አድራጎት ስራዎችን የሚሰራ እንዲሁም የኢትዮጵያ መልካም ምድር አረንጓዴ ለማድረግ ዘመቻም እንቅስቃሴ አስተባብሯል። ዓለም ላይ ባለው የገንዘብ እንቅስቃሴም የቡና፣ የሩዝ፣ የሰሊጥ፣ ሌሎች የቅባት እህሎችና መድኃኒትን ጨምሮ የሚኖረው ዝውውር የቆዳ ገበያው የሚያዘዋውረውን ያህል የውጭ ምንዛሪ አያዘዋውርም። ኢትዮጵያ ይህንን ሀብት በአፍሪካ ቀዳሚ የቀንድ ከብት ያላት ሀገር፣ ቀዳሚ የቆዳ ውጤቶች ያላት ሀገር ሆና ነገር ግን ስላልተጠቀምንበት ብቻ በየገንዳው እየተጣለ አካባቢ የሚያቆሽሽ ፕሮዳክት ሊሆን ይችላል። ይህንን ችግር ለመፍታት ኬሬጅ ኢትዮጵያ ሌዘር ማኑፋክቸሪንግ ተቋቁሟል። ኢትዮጵያን የሚያስተዋውቅ አንድ ብራንድ ሚላን ላይ፣ ፓሪስ ላይ፣ ቶኪዮ ላይ እና እንደዚሁም ደግሞ ሳውዝ አፍሪካ አካባቢ ላይ በቅርብ ጊዜ ታያላችሁ ማለት ነው።